በአማራ ክልል ለውጡን የሚደግፍ ሰላማዊ ሰልፍ እየተካሄደ ይገኛል። በአማራ ክልል በደሴ ኮምቦልቻና ሰቆጣ ከተማ ለውጡን የሚደግፍ ሰልፎች እየተካሄዱ ይገኛሉ። በሰልፉም ለሀገራችን ሰላምና አንድነት የማንከፍለው ዋጋ የለም እንዲሁም ደግሞ የእያንዳንዳችን ሰላም በእያንዳንዳችን ቤት ይገኛል የሚሉ መፈክሮችም ተሰምተዋል። በተመሳሳይ መልኩ በሲዳማ ክልል ሐዋሳ ከተማም ሰልፎች እየተካሄዱ ይገኛሉ። በዛሬው ዕለት ቀደም ሲል በአንዳንድ የሀገራችን ክፍሎች በመዲናችን አዲስ አበባ፣ በኦሮሚያ ክልል፣ በሐረሪ ክልል፣ በሲዳማ ክልልና በአፋር ክልል እንዲሁም በሶማሌ ክልል ተመሳሳይ ድጋፍ ሰልፎች መካሄዳቸው አይዘነጋም። የኢትዮጵያ ንግድ ባንክ ብድር መልቀቁን አቆመ። ሰሞኑን በሲስተም ችግር ምክንያት ገንዘብ የተወሰደበትና ዳግም እየሰበሰበ የሚገኘው የኢትዮጵያ ንግድ ባንክ አሁን ደግሞ ብድር መስጠት ማቆሙ ተገልጿል። ብድር መልቀቅ ያቆመበት ምክንያት ደግሞ በአንዳንድ የሀገሪቱ ክፍሎች ያለው የጸጥታ ችግር ባንኩ ለመሰብሰብ ባቀደ ቁጠባ ገንዘብ ላይ ተጽዕኖ በማሳደሩ ነው ተብሏል። በንግድ ባንክ ብድር ለማግኘት የተለያዩ ሂደቶችን አልፈው ብድሩ ተፈቅዶላቸው የመልቀቅ ሂደት ላይ ያሉትም እንዲቆም ማዘዙ ነው የተሰማው ሲል ዋዜማ ዘግቧል። ባንኩ ይህንን ትዕዛዝ ያስተላለፈው ካሳለፍነው ሳምንት ረቡዕ መጋቢት 25 ቀን 2016 ዓ.ም ጀምሮ መሆኑን የዋዜማ ዘገባ ያሳያል። ባንኩ በጊዜያዊነት ብድር መልቀቅ ከማቆም በስተቀር ባስተላለፈው ትዕዛዝ ላይ ብድር መልቀቅ ያቆመበትን ምክንያት በግልጽ ሁኔታ አላስቀመጠም። ናሁ ቴሌቪዥን በጉዳዩ ዙሪያ ከሚመለከተው አካል መረጃ ለማግኘት ያደረገው የስልክ ሙከራ አልተሳካም። የአስር ዓመት ታዳጊ ልጁን በቢላዋ አርዶ ገሎ የተሰወረው አባት በቁጥጥር ስር ውሏል ተብሏል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን በምዕራብ አዘርነት በርበሬ ወረዳ የአስር ዓመት ታዳጊ ልጁን በቢላዋ አርዶ ተሰውሮ የነበረው ወላጅ አባት በቁጥጥር ስር መዋሉን የስልጤ ዞን ፖሊስ ገልጿል። በዞኑ ምዕራብ አዘርነት በርበሬ ወረዳ በሙጎ ከተማ ልዩ ስሙ ሀልቾ ተብሎ በሚጠራው መንደር ነዋሪ የሆነው ተጠርጣሪ መጋቢት 28 ቀን 2016 ዓ.ም በግምት ከረፋዱ 4 ሰዓት ተኩል ገደማ ለጊዜው ምክንያቱ በግልጽ ባልታወቀ ሁኔታ ከራሱ አብራክ የተገኘን የአስር ዓመት ታዳጊ ህፃንን ከመኖሪያ ቤቱ ጓሮ በመውሰድ መሬት ላይ አጋድሞ በቢላዋ አርዶታል የተባለው አባት በልጁ ላይ ድርጊቱ ከፈጸመ በኋላ ለጊዜው ከአካባቢው ተሰውሮ እንደነበር የስልጤ ዞን ፖሊስ አስታውቋል። በመሆኑም ወንጀል መፈጸሙ መረጃ የደረሰው ወረዳው ፖሊስ ከአካባቢው ህብረተሰብ ጋር በመሆን ድርጊቱ ከተፈጸመ ከደቂቃዎች በኋላ በፍጥነት በተደረገ ብርቱ ክትትል ተጠርጣሪውን በቁጥጥር ስር መዋል እንደተቻለ ፖሊስ ገልጿል። ፖሊስ የሟቹን አስክሬን በማንሳት ወደ ወራቤ ኮምፕሬሄንሲቭ ስፔሻል ሆስፒታል በመላክ አስክሬኑን በማስመርመር የሟች አስክሬን በክብር እንዲያርፍ ለቤተሰቦቹ ተመላሽ መደረጉ ተገልጿል የተባለው የፕላስ ምልክቷን በመጫን ፈጣንና አዳዲስ መረጃዎችን ያገኙ።